አምሰለት ሙጬ አምባሳደር ሆናት ተሾማለች የምን አምባሳደር የሚለውን ቪዲዮውን እስከ መጨረሻው ደስ ሳምሪና ፋኒ ቃለም ጠይቅ ተደርጎላቸው አስደናቂ ነገር ተናግረዋል ሚስጥር ወጥተዋል ሚስጥሩ ምንድንነው እንዲሁም ደግሞ በጣም በእንባ የታጀበው የልደት ስነስርአት አይተናል የማልደት ነው የልዩ ልደት ነው ለምን አለቀሰች ምን አስለቀሳት እና ዋናቸው የሀፒ በርስደ መልክት ያስተላለፉላት የተንቢ አብርሽ እጅግ በጣም የሚፈልገውን የሚወደውን እቃ ስጦት አዘጋጅታለታለች ምን አይነት እቃ ይሆን እጅግ በጣም ለች አብረን የምና ይሆናል ማለት ነው የትም እንዳትሄዱ ቪዲዮን መጨረሻ እንድታዩ ጋር ሰላም እንዴት ናቸው የኔ ቤተሰቦች በያላችሁ ሰላማቸው በዘት ይበለልኝ የበለልኝ ሙጬ የሮክስቶን ኢትዮጵያ ሪል ስቴት ብራንድ አምባሳደር ሆና ተሸልማለች እጅግ በጣም የሚገርም ነው እንዲሁም ደግሞ በርካታ ስራዎችን የምትሰራ ሰውናት የአረንጓዴ ልማትም እንደዚሁ አምባሳደር ነች እንዲሁም ደግሞ የፈረስ ዋና ባለቤቷም ናት በጣም የምትገርም ጀግና ሴትናት እውነት መልክ ብቻ ሳይሆን ብዙ ነገር አሟልተው የሰጣት ናት ከጸባይ ጋራ ሁላችንም እጅግ በጣም የምንወዳት የምትለይ ሴት ናት ሀምሰለት ሙጪ የፊልም አርቲስትን ነች ስክሪፕ ደራሲ ነች እንዲሁም ደግሞ እጅግ በጣም በርካታ ስራዎችን የምትሰራ በበጎ አድራጎች ቦታዎች ላይ በብዛት ትገኛለች እንደሌሎቹ ሌሎቹ እንደዚህ የወጣ ወይም ደግሞ የታወቀ ስራ እንትናትልን በየሚዲያው ላይ ግን የራሷ አንድ ቀን ከምሰለት ጋር የሚል የራሷ ዩቱብ አላት እንዲሁም ደግሞ የልጆች እናት ናት እጅግ በጣም ዘርፈ ብዙ የሆነች ባለጸጋ ሴት ናት የቴዲያፍሮ መቤት እውነት ከጸባይ ጋር ከሁለ ነገር ዋጋ በ በጣም ትለያለች እኔ እንጃ መስማ ኢትዮጵያ ላይ በጣም ብዙ ሴቶች አሉ ድምጻቸውን አጥፍተው የሚሰሩ ከጸባይ ጋር ከሃይማኖታቸው ጋር ምንም ቦታ ላይ የማይዳረሱ በጣም የምንወዳቸው ብርቅ አርቲስቶች ስላሉን በጣም ደስ ይለናል ልንኮራ ይገባናል እግዚአብሔር አምላክ እንደናንተ አይለቱን ያብዛልን እንላለን በዚህ አጋጣሚ አምሰለትዬ እንደው የሪል ስቴት አምባሳደር ሆነሻል እኔ ምን መልእክት አለ የቤት ነገር አልሆነልሽ ብሉን ያል እባክሽ አንድ ሁለት ቤት ያለው ለሌለው አንዱ ኔስጥ ብለሽ ህግ መልክቴን አድርስልኝ እንዲ ቤት ኪራይ ነውን ያማረረንኛ ስለዚህ ወይም ደግሞ ለሌለን ቤት እንዲሰጠን አድርግልን ወይም ደግሞ አንድ ሪል ሙሉ ሰርተሽ አንዳንድ አንዳንድ ክፍል አካፌን እባክሽ ላለኝ በቀጣይ እንግዲህ ደግሞ የምንሄደው የልዩ ልደት ነው ልዩ ልደቷ ላይ ምን አይነት ነገር ተከስቷል የሚለውን አብረን እናያለን ተመልካቾቼ ልዩም እጅግ በጣም ልዩ ናት ከነስማ ሙሉ ሴት እኔ በጣም ነው የሚያስደንቁኝ በጣም ምትገርም ልጅ ናት በተለይ አንዳንድ አጫጭር ቪዲዎች የምትለቃቸው ቪዲዎች ቅዱሴን ያው ትጫወትበታለች ማለት ይቻላል በሳቅ ነው ግድል ለምታደርገኝ እና ትገርመኛለች በጣም ማለት ነው ልደቷዋ በጣም በሚገርም ሁኔታ ያው ብዙ ጊዜ ምንትላለች ባለቤት ቅዱሴ ሰፕራይዝ ማድረግ አይችልበትም ብላለች እና እሱም ተፈጥሮ ነው እንግዲህ አንዳንዴ ተፈጥሮ እንደዚህ ያደርጋል ግን ዛሬ ተሳክቶላል ቅዱሴ የእኔ ልዩ እንኳን ተወለድ ሽልኝ ብሏት እጅግ በጣም በብዙ አበባ እየታጀበ እንዲሁም ደግሞ አንድ ዘፈን ይቅርታ አርጉልኝ እዚ ጋ እኔ ዘፈኑን የዘፈኑን ሰውዬ አላ ግን ይመስለኛል ድምፁ የጥላሁን ገሰሰ መሰለኝ እሱ ዘፈን ሲዘፈን እንግዲህ ልዩ ሰቅሰቅ ብላ አልቅሳ ባሏን ንቅ አልቅሳለች ማለት ነው እኔ ፍቅራቸው የሚገርም ነው ማለት ያላቸውን ሰዓት ሙሉ ለሙሉ ከራሳቸው ጊዜ ጋር ከራሳቸው ነው የሚያሳልፉት በቃ ምንም ቤተሰብ እንኳን ሄደው እንደማይጠይቁ የሆነ ሰዓት ላይ ኢንተርቪው ስትደረግ ነበር እንዲሁም ደግሞ ልጅ ይስጥሽ ሽያሉ ጀርመኖች ላይ ያሉ ሆነ ልጆች አሉ በጣም የምወዳቸው እነሱ መልእክታቸውን ሲሰጧት ነበር ልዩዬ ልጅ እኩ ትችላለች የራሳቸው ጊዜ ስላላቸው ነው ልጅ የማይወልዱበት ምክንያት ደግሞ ያው ከፍቅራቸው አንጻር ልጅ ከመጣ ወይ እንባትልና የእኛ ፍቅር ይሳሳል በሚል አይነት አመለካከት መሰለኝ ስትናገር እንደተረዳዋት ማለት ነው ግን ያ ሳይሆን ያው እኔ አላቅም ነሱ የነሱ ፍቅር ይለያል በጣም ሙሉ ሴት ናት ባለሙያ ልጅ ናት የነበሩበት የፍቅር ግንኙነት በትምህርት ቤት ነበረ በትምህርት ቤት ተገናኝተው ከዛም በኋላ ሁለታቸውን ጋር ፍላጎት ነበር ግን ዘልቆ ለመግባት በጣም ከባድ ፈተና ነበረባቸው ለሰርጋቸውም ጊዜ ደግሞ የቅዱስ ቤተሰቦች ትንሽ ጥሩ ደስተኛ እንዳልነበሩ ትንሽ ነበር ሆኖም ግን ተሳክቶላቸው ዛሬ ላይ እጅግ የሚያስቀና ህይወት እየኖሩ ነው ማለት ነው በቀጣይ ደግሞ ወደ የተንቢ ነው የምንሄደው የተንቢ ደግሞ ለአብርሽ በጣም ሰፊ የሆነ መልእክት አስተላልፋለች አብርሽ ይ የኔ ወንድም የኔ ጀግና የኔ በቃ አይኔ ብላ ደስ በሚል አገላለጽ ገልጸዋለች ብዙ ጊዜ የተንቢ ስለ ቤት ስትናገር እኔ የማውራ ይመስለኛል በእውነት ሀሳባችን ምኞታ በጣም የሷ የጎላ ነው ግን አንዳንድ ስለ ቤተሰብ ዙሪያ ላይ ስትናገር የኔም ቤተሰብ የምፈልገውን አይነት የምትናገር ይመስለኛል እና ወንድሞቿ በጣም ደስ የሚሉ ናቸው በአጠቃላይ ሙሉ ፋሚሊው በጣም ደስ የሚል ፓርቲ ያለው ፋሚሊ ነው አብርሽየን እንግዲህ አበርትተዋለች በጣም የሚፈልገው እቃ ደግሞ የሆነ ሰዓት ቃል ገርብቼለት ነበረ በዛ በቃሌ መሰረት ዛሬ መቶ ኬ ገብቷል እና ያንን ቃሌን ከውጭ ያስመጣውለት ብላ ከነ ባለቤቱ ጠርታ አብርሽን እንግዲህ ስጦታውን ሰፕራይዝ አድርጋ ሰጥተዋለች ማለት ነው የአብርሽ ስሜት ምን አይነት እንደሆነ ግን አላየ ነው እንግዲህ የአብርሽን ስሜት አይተን ደግሞ በቀጣይ መጣ ይሆናል አብርሽ መላው ዩቱበሩን ተቆጣጥረህዋል የሁላችንም ደስታ ነው የእናንተ ደስታ እነ ማርቆስ በሚገርመ ሁኔታ ነው ሰፕራዝ ያደረጉት ባላሰቡት መልኩና የሚገናኙባ ሰዓት የሚያች ከሰአት ሰአት እንደነበረችም ማርቆስ ሚስጥር አውጥቷል ማለት ነው ለማንኛውም እንግዲህ እየተንብዬ እኛም እንወድሻለን እና አብርሃምን እኛም ምን መል መልካም እድል እንመኝላቸዋለን በአጠቃላይ ብቻ የእናንተ ኦዲንስ ለየት የሚል ነገር ነው ብዙ ወጣቶች ከእንደዚ አይነት ነገር ትማራላችሁ ብዬኔም ተስፋ አደርጋለውኝ እኛም ከእናንተ ብዙ ነገር ተምረናል በተለይ ቡታጅራ የፍቅር መንደር የፍቅር መፍለቂያ እንደሆነች ረረ እነዚህ በጣም አጉልተ ቡታጅራን በቡታጀራ ሆና እንድትጠራ እያደረጓት ይገኛሉ ማለት ነው በቀጣይ ደግሞ የምንሄደው ወደ ማን ወደ ሳምሪና ፋኒ ነው ምንሄደው ሳምሪና ፋኒ ደግሞ ኢትዮጵያ ላይ ቶሎ ቶሎ ገባ መጣ እያሉ ነው ለገና እንግዲህ ኢትዮጵያ ላይ በአለን እያከበሩ ይገኛሉ ማራኪቲው ላይ መስተንግዶነት ተጋብዘው ነበር መስተንግዶነት አላልቁም ቃለ ነው ኢንተርቪው ተደርገው ነበር እና በዛ መካከል የተገናኙበትን ሚስጥር አወጡ ማለት ነው ለማንኛውም የሳምሪና የፋኒ ታውቃላችሁ እጅግ በጣም ደስ የሚሉ ልጆች በጣም በጣም ደስ የሚል የፍቅር ህይወት ያላቸው ናቸው ሳምሪ ብዙ ፈተናዎችን አሳልፋለች ያው እግዚአብሔር ይመስገን ያን ሁላ ነገር አሳልፎ ዛሬ በዚህ በልጅነት እድሜያቸው እኔ እዚህ ጋር ይሄ የቀለበት ፕሮግራም ያደረጉበት ነው እና ሁለታቸውም ልጆች ነበሩ እዚህ ጋር በጣም በሚገርም ሁኔታ በተለይ የፋኒ ፀጉሩ ያንጨበርላ ነበር ግን የነበራቸው ለውጥ የሚገርም ነገር ነው በእውነት ልጆች ሆነው ግን የሁለት ልጆች እናት ሆነዋል በጣም ነው ደስ የሚለው እኔ በዚህ መልኩ ጅጅዬ ታደለሻልላለሁ ያዋንቺ እንደዚህ አይነት ሴት ብትሆኝም ልጆች ግን ከአንቺ ወጡ አይመስሉ ጨዋዎች ናቸው አንዳንድ ጊዜ ኒንጃ በጣም እግዚአብሔር አምላክ ከእናት ጀምሮ ገና መክሮ ቀድሶ የሚሰጥ ልጆች አሉ እና በአደባባይ ላይ የሚያስመሰግኑ ልጆች አሉ ያንቺ ብልግና በእነሱ ይሸፈናሉ አስባለሁ ማለት ብልግና ልበለው እንግዲህ በጣም በጣም ረባ ሰው ነበር ሳምሬን ራሱ ስትፈትናቸው እሱን ቀርቶ አደለም ከነፋን ጭምር ብዙ ነገሮች ነበሩ ግን እግዚአብሔር መስገን ያሁን ላልፎ ታርቃዊ ቅርተባ ብሎ ዛሬ ላይ ደስ በሚል ሁኔታ ሁለተኛ ልጇን አዳምን ስትወልድ ያው መተ አርሳት ክርስትና ላላቅም አላየዋትኛው ግን ብዙ ደስ የሚል ጊዜ እያሳለፉ እንደነበር አቃለው ከዛ በኋላ ግን አላቅም እንግዲህ ሳምሪና ፋኒ ደግሞ ብዙ ማስታወቂያዎችን የሚሰሩ ናቸው በራሳቸው ስታይል የሚሄዱ በራሳቸው በጣም ብዙ ነገሮችን እየፈጠሩ የሚሰሩ ብርቅዬ ጥንዶች ናቸው ለብዙዎች አሪያ የሚሆኑ ናቸው በጣም ለብዙዎች በሃይማኖ በዘር በቤተሰብ በጣም ይፈተኑ ነበረ እና የእሷ እንግዲህ እግዚአብሔር ወዶ ፈቅዶ ደስ የሚል ደረጃ ላይ ደርሳለች ማለት ነው አሁንም መጨረሻችሁን ያሳምረው ነው የምለው ከዚህ በላይ ውለዱ ክበዶ እንላለን ለማንኛውም ኢትዮጵያ ለገና መጥተዋል ኢትዮጵያ ለገና መተው የልጃቸውን ልብስ ስብስብ አድርገው ምን ህፃን በ ፍቅር የህፃናት በጎ አድራጎት መሰለኝ እዛ ላይ ከነ ሙሉ ሻንጣው ከጀርመን ድረስ ተሸክመው አምጥተው ሰጥተዋል ማለት ነው በጣም ደስ ይላል እርግጠኛ ነኝ ከዚህ በላይ እንደምታደርጉ ሙሉ ተስፋ እንግዲህ እናንተም የእናንተም ልጆች በሰላም በጤና ይክበሩ ይደጉ ይመንደጉ እንላለን ኢትዮጵያ ላይ ግን መጣ መጣ የሚሉት ነገር ግን አልገባኝም ለመኖር ነው ኢትዮጵያ ላይ ብዙ ጊዜ ሳምር ስትመጣ ድምጿ ይዘጋል ጉንፏን ይዛታል ብዙ ነገር አለ አየር ሲቀየር አይመቻትምና ግን ያው ኢትዮጵያ ላይ በአስራ አራት ዓመቷ ጀርመን እንደገባች ተናግራለች ከዛም በኋላ ደግሞ ፋኒ ተከትሏል ማለት ነው የፋኒ እና የሳምሪ ትውውቅ ደግሞ የጀመረው መቼ ነው የፋሚ የፋኒ ቤተሰብ አጎት ይመስለኛል እና የሳምሪ እናት በጣም ቤት ጓደኛሞች ነበሩ በዛ ምክንያት እናቱ እናት የፌትና ውስጥ ቴክስት ያደረገልኛው ያልችል የነበረ ብቻ በጣም የሚያስቅ ግንኙነት ነበራቸው ከአንድ አመት በኋላ ስቷገድ ከአንድ አመት በኋላ የተገናኙት ከዛ በኋላ የፍቅር ጊዜያቸው እጅግ በጣም የሚያስቀና ነበረ ላችኋል ነው ዛሬ ደግሞ እንግዲህ እግዚአብሔር መስጊያን ብዙ ታሪኮች ላይ ደርሰዋል ሌላ ሰዎች ሆኗል ሁለቱም ማድገው ተቀይረዋል ትልልቅ ሆነዋል ማለት ነው መጨረሻችሁ ይመር እንላለን በጣም ብዙ መልካም ልጆች ናቸው ከነሱ ብዙ ነገሮች እንማራለን አዲስና ፍቅር ጋር ማ ቃልዬ ጋርም በጣም ቤስት የሆኑ ጓደኛሞች ናቸው እነዚህ ጥንዶች እንግዲህ መጨረሻቸው ይመረንላለን ያው ሪል ስቴት ገዝተዋል ከአንድም ሁለት ማለት ኢትዮጵያ ላይ ሪል ስቴታቸው ሲያልቅ ኢትዮጵያ ይገባሉ ወይ ጉድ በጣም ደስ ይላለ ማንኛውም እናመሰግናለን እንወዳችኋለን የዛሬው ጨዋታ በዚያ በቃል ቪዲዮ ላይክ ሰብስክራይብ ማድረጋቸውን እንዳትረሱ ተመልካች ውጭ ሀሳብ ካላችሁ ደግሞ ኮሜንት አድርጉ ኮሜንት ኮምቱ ኮምቱ سلام لي.